ከሀገሪቱና ከህዝቡ የተጣለብኝን ኃላፊነት በቀንነት በታታሪነት እንዲሁም ህግና ስርአትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ መጋቢት 24 ቀን 2010 ኢትዮጵያ አዲስ መሪ አገኘ ዶክተር አብይ አህመድ የሀገሪቱ ጠቅላይ ሚኒስትር ሆኖ ተሾሙም በእለቱም ለህዝብ ምክር ቤት ባደረጉት የመጀመሪያ ንግግራቸውም የፖለቲካ መዳሩ ማስፋት መጣን ያብትን ማሳደግ በውጭ ግንኙነት በተለይም ከኤርትራ ጋር 20 ዓመታት ተቋርጦ የቆየውን ግንኙነት ማደስን ጨምሮ በማኅበራዊ ጉዳዮች መጠነ ሰፊ ማሻሻዎችን እንደሚያደርጉም ቃል የገቡበት ለህዝብ ምክር ቤት ባደረጉት ቀዳሚ ንግግራቸው ላይ ነበር ጠቅላይ ሚኒስትር አብይ አህመድ በትሾሙ የመጀመሪያ ቀን ለኤርትራ የሰላም ጥሪ ማቅረባቸው በብርካቶች ያልተጠበቀ ነበር ከጎረቤቶቻችን ጋር በተለየ በችግርም በተድላም አብረን እንቆማለን ከኤርትራ መንግስት ጋር ለአመታት ሰፍኖ የቆየው አለመግባባት እንዲያበቃም ከልብ እንፈልጋለን የበኩላችንም እንወጣለን ሰላም ሂደቱ ጠቅላይ ሚኒስትር አብይም በአውሮፓውያኑም የ2019 የዓለም የሰላም ኖቤል ተሸላሚነትን አጎናጸፋቸው ደስታው ደግሞ የጋራ ሆነ ጠቅላይ ሚኒስትር አብይ በስልጣን አመታት ውስጥ ልዩ ልዩ የፖለቲካ ፍላጎት ያላቸው አካላት በተለያዩም የአገሪቱ አካባቢዎች ንጽዋንን ኢላማ ያደረጉ ጥቃቶች በመሰንዘር ህገ መንግስት የስርዓትን እንዲፈርስ ጥረት አድርገዋል መንግስትም ሰላምን ለማስፈን ጥረቶችን አድርጓል ሰኔ 14 2013 ዓ ም በአንጻራዊነት ዲሞክራሲያዊ ነበር የተባለው ስድስተኛው ሀገር አቀፍ ምርጫ ከጠቅላይ ሚኒስትር አብይ አህመድ ዘመነ ስልጣን ከሚመዘዙ ታላላቅ እውነቶች በጉልህ የሚታወስ ነው ምርጫው ገዢው ብልጽግና ፓርቲ በከፍተኛ ድምፅ አሸንፏል በማክሮኢኮኖሚ ኮሚቴ የተወሰዱ እርምጃዎች እነዚህም ከፍተኛ የአረንጓዴ አሻራ ክንውን የበጎ ፈቃደኝነት ተግባር እናም በቴክኖሎጂ የታገዘ የስራ ክንውኖች ናቸው ሀገር ያላትን እምቃቅም ማውጣትና በየአካባቢው እየተገነቡ የሚገኙም የገበታ አገር ፕሮጀክቶች ኢትዮጵያውያን ያላቸውን ሀብቶች ገልጠው ለዓለም እንዲያሳዩ በር የሚከፍቱ ናቸው የኢትዮጵያን ልክ የሚመጡንም ተቋማት መፍጠርናም አገልግሎታቸውን የማዘመን ተግባር የተገኙ ውጤቶችም የመጋቢት እስከ መጋቢት መገለጫዎች ናቸው ለዚህ በአህጉራዊ ደረጃም ስኬታ ማሞን የቻሉ ቴሌኮም የኢትዮጵያ አየር መንገድ የግብርና ሚኒስቴር በስንዴ ምርታማነት ላይ ያመጣው ታላቅ የኢትዮጵያ አዳሴ ግድብ አፈጻጸም የኢትዮጵያ ፖስት አገልግሎት ድርጅት በቅርቡም እውቅና ያገኙ ታላላቅ ተቋማት ናቸው የስንዴን ፕሮግራም የወለደው ቁጭት ነው ይህንን ቁጭት መቆጨት ብቻ በቂ አይደለም በክቡር ጠቅላይ ሚኒስትራችን ባስቀመጡት ራእይ መሰረት ኢትዮጵያ አለመች ይህንን ሪቨርስ ማድረግ እንደምንችል መቀየር እንደምንችል ከዛ በኋላ ታቀደ ከዛ በኋላ ተሳካ ማለት ነው ከመጋቢት አራት ቀን 2010 ዓ ም ጀምሮም ዶክተር አብይ አህመድ ጠቅላይ ሚኒስትር ሆነው ከትሾመ የመጡና እየመጡ ያሉ ውጤቶች ዛሬም ታሪክ የሚመዘግባቸው ናቸው